ገና ጀምረን ውይይት ያረግን እንዳለ ኤዲተር መጣችና ምንም አይነት ስለ ሃይማኖት እንዳታነሱ አለች። ማን ያለሽ አልኳት። ያው ስሙን መጥቀስ ማልፈልገው ትልቅ ባለሙያ ነው እሱ ነው ያለኝ አለች። ስለ ሃይማኖት አታውሩ ማለት ይሄ ትልቅ ድፍረት ነው። በየትኛውም የኢትዮጵያ ተቋም ውስጥ ተደርጎ የማይታወቅ ድፍረት ነው። የሚገርመው ከዚህ በፊት እንደቀልድ ማለት ነው አንድ ጎንደሬ ይዘገብተ እንዴት ስለ ወልቃይ ተጠይቃለ የሚል ጥያቄ ሁሉ ጠይቆኛል። ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? የመስቀል በዓል ደርሷል። የመስቀል በዓልን ለምታከብሩ ህዝበ ክርስቲያን በሙሉ ለሁላችሁም መልካም የመስቀል በዓል እንላችኋለን። በእያላችሁበት ደመራን የምታከብሩ ከኢትዮጵያም ውጪ ሆናችሁ በሐሳብም የምታከብሩ ሁሉ እንኳን አደረሳችሁ እንላለን። የሽመልስ አበራ ጆሮ ጉዳይ እንግዲህ ባለፈው በተለይ ሁድለት ባህር ዳር ካየነው በኋላ በተለያዩ የመንግስት አካላት የሚደጎሙ የፌስቡክም ይሁን የተለያዩ እንትኖች ዘመቻ ተከፍቶበታል። ይሄ ሰውዬ ማለት ለኦርቶዶክስ ቤተክርስቲያን ለሚያምንበት እምነት ለአንድ እምነት ተቋም ባሳየው ቆራጥ የሆነ አቋሙ ምክንያት ይሄ ሰውዬ እንዲጠቃ እየተደረገ ነው ያለው። ለዛም ማሳያ የሚሆነው ደግሞ ከአህዱ ራዲዮ ፕሮግራም ክፍል እንግዲህ በየዕለቱ በየቀዳሜ በየሳምንቱ ቀዳሜ ኪነ ጥበብ በፊት ለፊት የሚል ፕሮግራም ያቀርብ እንደነበርና ያ ፕሮግራሙ ደግሞ መቋረጡን በራሱ በቃሉ ለኢትዮ 360 ከተቦርነጋ ባደረገው ቃለ መጠይቅ ላይ ለማወቅ ችለናል። እና እዛ ላይ ያላቸው አንዳንድ ነገሮች ቀልባችንን ስለሳቡን ያንን ነገር እንድናየውና እንድናብራራው ነው እዚህ የተገኘ ነው። ሽመልስ አበራ እንግዲህ እንደማን ሁሉ ኢትዮጵያዊ የሚያቀው የኪነት ሰው ነው። የኪነት ሰዎቻችንም ብዙዎቻችን በአንድ ቦታ ብቻ ተገድበው እንዲሆኑ የሚፈልጉ ብዙ ሰዎች አሉ። እዚህ ላይ አሁን ቀልባችንን የሳበው በሚያስተላልፈው ፕሮግራም ላይ በተለይ ከተጠቀሳቸው ምክንያቶች ውስጥ ሁለቱ ቀጥታ ከቤተ ክርስቲያን ጉዳይ ከእምነቱ ጋር የሚገናኝ ጉዳይ ላይ ሐሳቡን እንዳይገልጽ በአህዱ ሬዲዮ ክፍል የተደረገበትን አፈና የሚያሳይ ጉዳይ ነው። እንግዲህ ስለ ቤተ ክርስቲያን ጉዳይ ለማውራት ነው የባአሉ ሰሞን ስለ ጳጉሜ ለማውራት ሰቡ ኮሚቴዎችን ጠርቶ ያደረጉት ፕሮግራም ነበር። ስለ ጳጉሜ ስለ መስከረም በአሜኖችንም አጠቃላይ ውይይት ለማድረግ እንግዲህ እነዚህ አሁን ቤተ ክርስቲያን የተቋቋሙ ኮሚቴዎች መካከለና ሌሎችን ዘማሪ ሰባኪ ይዞ በደንብ ፎርማት ሰጣን ገብተን አወራን ማለት ነው። እባካችሁ በቃ እና ላላበሉ አለን አለኝ። እንዴ እኔ እኮ አሁን አታውሩ ከሆነ አስናቁመው በቃ ካለበለዚያ ግን እኔ እውነት ካልሆነ መጥቼ ዘፈን አልመርጥም። ዘፈን መራጮች ሌሎች ናቸው እና ቲያትረኞች በቲያትረኛ ተበለጠን ያልኩት ነገር ድርጊት እየታየኝ ነው። ለኔ አሁንም የበለጠ እየመጣ ያለው ነገር ይሄ ነው። ነገር ግን አሁን እየተደረገ ያለው ነገር የቤተ ክርስቲያኑ መክፈል ወያኔ ጊዜ እንኳን አልተደረገበም። ያው አሁንም ያለው ያው ስርዓቱ አንድ ስለሆነ ግን በዛ ጊዜ ውስጥ ቤተ ክርስቲያን ለመክፈል እንኳን ሙከራ አላረጉም እነዛ ሰዎች ባጣለ። ነገር ግን ቤተ ክርስቲያን ለመክፈል ሲንቀሳቀሱ እነዚህ ከፋይ አሸባሪዎች እዚሁ ከተማ ላይ በነጻነት እየተንቀሳቀሱ ምንም ነገር አለመባል ለኔ ግራ እየገባኝ ከጊዜ ወደ ጊዜ ጥርጣሬ እየጨመረብኝ መጥቷል። በዛ ጉዳይ ላይ ድምጻችሁን እባካችሁ እንትን በሉ ማለት ረገብ በሉ የሚል ነገር እንዳሉት ነው የሚናገረው። እና እውነቱን ነው ማለት እንዴት ነው ረገብ የሚባል? ምን ማለት ነው ረገብ በሉ ማለት? እነሱ በፈለጉት ሚዲያ በፈለጉት አውታር ድምጻቸውን በአስር አቅጣጫ ያሰሙና ያስተጋቡ ባለበት በአሁኑ ወቅት እንደዚህ አይነት ትክክለኛም ነገር ከራሱ ሃይማኖቱ አቋሙ የሆነውን ነገር ውሸት ያልሆነን ነገር የሚያስተጋባን ሰው እንዴት ነው ጋባር ግድምጽህን እባካችሁ አላሉ የሚባለው? አንደኛ እዚህ ላይ ያስተዋልነው ነገር እነሱ እሱ ከኮሙኒኬሽን የሚለው እንግዲህ ሜቢ የብሮድካስት ባለስልጣንን ከሆነ ብሮድካስት ባለስልጣን ቀጥታ በእንደዚህ አይነት ጉዳዮች ላይ ጣልቃ ሚገባ ከሆነ በደብዳቤ ነው ጣልቃ ሚገባው። በደብዳቤ ጣልቃ ይገባና እዚህ ፕሮግራም ላይ ይህ ቦታ ላይ ያላችሁት ብሎ ሪፈረንስ ይሰጣል። እንደዚህ አይነት ነገር ደብዳቤ ደርሶናል ሲል አልሰማነው። ቀጥታ አፈናው ከ
አህዱ ሬዲዮ እዛ ውስጥ ካሉ የአህዱ ሬዲዮ እና ቴሌቪዥን የመጣ እንደሆነ ነው። ለምን በተለያየ ወቅቶች ያንን ነው። ሁለተኛው ነጥብ ነበር በጣም ደግሞ ትልቅ እንትን ሆ የሆነ ከዚህ ከቤተ ክርስቲያን ጋር በተገናኘው ጉዳይ እሱን ደግሞ አዳምጣችሁ እንመለስ። ዋላ ሬዲዮ ገብተን እንዳጋጣሚ የሚገርም ነገር ምንም ግንኙነት የሌለው ነገር ግን ከቤተ ክህነት ይወጣ በኢትዮጵያ ብሔራዊ ቲያትር ህዝብ ግንኙነት ኦዲተር ምናምን የነበረ 3 መጽሐፎችን የጻፈ ከ200 በላይ ግጥሞችን የገጠመ ሰው ነው ይዘን የገባነው። ገና ጀምረን ውይይት ያደረግን እንዳለ ኤዲተር መጣችና ምንም አይነት ስለ ሃይማኖት እንዳታነሱ አለች። ማን ያለሽ አልኳት። ያው ስሙን መጥቀስ ማልፈልገው ትልቅ ባለሙያ ነው እሱ ነው ያለኝ አለች። ትላንትና ስልክ ደውሎ ነግሮኛል። ለምንድን ነው የምታስፈራሩ እና ቆመው አልና እኔና ጓደኛዬ እዛው ጋር ውሳኔ ውስጥ ገባንና ለሃዱ ቤት ላይቭ ነገር ነው በቃ መስራት ስላልቻለን የቤተክርስቲያን ጉዳይ እንዳታነሱ ፖለቲካ እንዳታነሱ እነሱ የሚፈልጉት ይመስለኛል በቃ ስናሞክስ መሪዎቻችንን ማሞክስ ምንም ሲያረጉ ማሞክስ ይመስለኛል እኛ ደግሞ አንሰራም ይላል። እና ይሄ ደግሞ እንግዲህ የነሱን ማስፈራራት ወይ ደግሞ ማስጠንቀቂያ ሰምተው ሁሉ እንግዲህ ራሳቸውን ለመቀየር ሁሉ ተዘጋጅተው ነበር ማለት ነው። ከቤተክርስቲያን ጋር ግንኙነት የሌለው ሰው ነው የጋበዝነው ሁሉ ብሎ ያብራራል። ያም መሆን የለበትም ሲጀምር እሺ ይሁንና ብለን እናስ ታዲያ ይሄን ሰው የጋብዘው ንግግር ሊያደርጉ ሊወያዩ ሊጨዋወቱ ሊጀምሩ ሲሉ ኤዲተሯ ቶሎ ተሯሩጣ መጣ በር ከፍታ ስለ ሃይማኖት እንዳታወሩ አለችን ነው እንግዲህ ያለው እዚህ ጋር። ስለ ሃይማኖት አታወሩ ማለት ይሄ ትልቅ ትልቅ ድፍረት ነው። በየትኛውም የኢትዮጵያ ተቋም ውስጥ ተደርጎ የማይታወቅ ድፍረት ነው። አላስተላለፍም አንድ መርህ ነው አንድ አቋም ነው። አማያስተላልፉ ከሆነ አናስተላልፍም ማለት ነው። ድምጽ ግን የቤተክርስቲያን ድምጽ የክርስቶስ ድምጽ የተዋህዶ ድምጽ ግን አይታፈንም። ይሄ እነሱም የዚህን ጉዳይ ጥንካሬ የዚህን ጉዳይ አሳሳቢነት በትክክል የተረዱዋል መሰለን። ስለ ሃይማኖት አታውሩ አይባል ነፃ ያየር ሰዓት ተሰጥቷቸዋል። ከፍለው እየሰሩ ነው እነዚህ ሰዎች ነፃ ህዝብ ናቸው ነፃ አምሮ ነው ያለው የማውራት መብቱ የተጠበቀ ነው። የአንድን የሌላ እምነት እስካላንቋሸሸ የሌላውን ብሔር እስካልሰደበ ሌላው ብሔር ሌላው እምነት ላይ ጦርነት እስካላወጀ ድረስ የራሱን እምነት ላይ ያለውን ስጋት የማውራት መብቱ የተጠበቀ ነው። ይህ ከድፍረትም በላይ ከኢቲቪም ሌሎች ቴሌቪዥን ጣቢያዎች ካደረጉት አፈና በላይ የሆነ ሆኖ ነው የታየ። ለኔ የተሰማኝት ስሜት ነው ማጋራችሁ። እንግዲህ የሰውየውን ድምጽ የሰውየውን ማንነት ሊገልጽ አልፈለገም ቀስ ብሎ ሊገልጽ ይችላል ብለን እንገምታለን። ከዚህ ውጪ ደግሞ ለምን የጃዋርን ስምም ጠራ ተብሎ እንደ ተከሰሰ ማለት ስሞታ እንደቀረበበት ሁሉ ይናገራል። ለምን ጀዋርን አነሳ ብለው ይናገራል። ስሙን ፐርሰናሊ ለምን አነሳው? እንዴት ነው ማላነሳው? እንደ አነሳዋለሁ እንጂ የተቀረጸ በድምጽ በምስል የተቀረጸ ደቡብ ላይ መንግስትን እጁን ጠምዘን ቢሆን እናስፈጽማለን ያለ ሰውዬ ስሙን ጠርቼ ነው እንጂ መናገር ያለብኝ። ይቅርታ ጠይቋል ላይቭ ለካቸዋል ላይ ይቅርታ ጠይቋል። ይቅርታ መጠይቅበት ምንም ምክንያት የለም። አላጠፋሁም እኔ የምሰራው አምኜበት ነው በትክክለኛ መንገድ ነው የምሰራው። ይቅርታ የሚያስጠይቀኝ መንገድ የለም። ስለ እከሌ አውራ አታውራ ብሎ የሚል የሚያዝ የትኛውም ጣቢያ ሊኖር አይገባም በኢትዮጵያ ውስጥ። ሲጀመር ጃዋር መሐመድም ይሁን ጠቅላይ ሚኒስትር አብይ አህመድ አንድ ዜጋ ናቸው። እንደ ዜግነት ደግሞ በኢትዮጵያዊነታቸው የመተቸት የመወደስ ያንን ማንም ሊሰጠን ሊነፍገን የሚችለው ነገር አይደለም። እና ይህ ሰውዬ የጃዋር መሐመድ ይሄን አረገ እንግዲህ እዛ ላይ ሰምታችሁታል ያለው አይ ሄዶ ደቡብ ላይ እጃቸውንም ጠምዝዘን ቢሆን መንግስትን ብሎ ሲል ተቸው። ይሄ እንግዲህ ትክክለኛ ለምን የጃዋር መሐመድን ስም ታነሳለ የሰው ስም የግለሰብ ስም ታነሳለ ተብሎ የተደረገው ነገር በጣም ነው የገረመን
እንዴት የሆነ ነው? በቅርቡ ያንዴ ሀዱ ጋዜጠኛ ታሰረ ተብሎ ለሀዱ ሬዲዮና ቴሌቪዥን ትልቅ እንትን ተሰጥቷቸው ነበር። ግን አሁን የሆነ ያለው ሌላ ነገር እንደሆነ የሚያሳይ ነው። እንግዲህ ይሄ ሰውዬ ከሱ የሰማነው ነው የነገርናቸው ያለ ነው። እኛ እንዳለ ይሄን የፈጠርነው ነገር አይደለም። ሙሉውን ደግሞ ኢትዮ360 ላይ ገብታችሁ ወደ 16 ደቂቃ የተደረገውን ለመለለስ ልትሰሙ ትችላላችሁ። ተተረፈኛ በቤተ ክርስቲያን ጉዳይ ላይ ስላሉት ነገሮች ይህን ልናካፍላችሁ ስለፈለግን ነው። እዛ ላይም ያላያችሁ ካላችሁ ለእናንተም መረጃ እንድናቀብላችሁ ስለፈለግን ነው። መገናኛ ብዙሃን ትክክለኛ የሆነ ርምት ሊወስዱ ይገባቸዋል። ማንም ሰው በፖለቲካ በህዝቡ ፖለቲካ በግለሰብ ፖለቲካ በህዝቡ ሃይማኖት በግለሰብ ሃይማኖት ጉዳይ ላይ ጣልቃ መግባት አይችሉም። ሰጀሽን ማቅረብ ይችላሉ፣ እንደዚህ ቢሆን ብለው ሊሉ ይችላሉ። በተረፈ ድምጽ የማፈን መብት እንደሌላቸው ሊያቁ እንትን ሊሉ ይገባል። እንግዲህ በቲያትረኛ ቲያትር ተሰራብን ብሎ ስለ ጠቅላይ ሚኒስትሩ አውርቷል። መብቱን ይሄ ሰውዬ ስለ ይስማዕከ መጽሐፍም አውርቷል። የይስማዕከ መጽሐፍ እያስተላለፉ እያለ ክቡር ድንጋይ የሚል አንድ መጽሐፍ አለው። እሱ 8 ክፍል ካስተላለፈም በኋላ እንዲቋረጥ ተደርጎብናል አለ። እንግዲህ ያም ነገሮች እንዳሉ የተከመሩበት ጉዳይ ነው። በተረፈ በቤተ ክርስቲያን ጉዳይ አሁን በተከታታይ ለሁለት ሳምንት በአማራ ክልል የተካሄዱት የኦርቶዶክሳውያን ሰልፍ ያመጣ ያለውን ነገር እንግዲህ ማሳያ ሊሆን የሚችል ነገር ትላንት ሆኗል። ትላንትና ሁላችሁም በዜና አውታሮች ተሯሩጠው እንግዲህ ወሰልፉን ሳይዘግቡ ይሄንን ነገር ተሯሩጠው የዘገቡትን እንዲዘግቡ ሆነው እንዳያችሁት የአዲስ አበባ ከንቲባ ቢሮ ከ15 የሚሆኑ ቦታዎች ማረጋጋጫ የካርታ ወረቀት ማረጋጋጫ ወረቀት ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንዲሰጥ ተደርጓል። እንግዲህ እነዚህ ቦታዎች ክርክር የነበረባቸው ይሰጠን ያሉ ድምጽም ሲያሰሙ የቆዩባቸው ቦታዎች ናቸው። እንግዲህ ይህ የሰልፉ ውጤት እንደሆነ ሊያቅ ይገባል ክርስቲያኑ። የሰልፉ ውጤት ነው እንጂ የድርድሩ ውጤት አይደለም። አንዳንዶቹ አይ የተደራደረን ስለሆነ አሁን የሱ ማሳያ ነው ብለው ሊሉ ይችላሉ። እነቱን ልንገራችሁ የሰልፉ ውጤት ነው። ነሱ ተደራድረው የሚያመጡልን ነገር የለም። ሰልፉ ያመጣው ውጤት ነው። አሁን ደግሞ መስቀል ላይ የሚታይ ትዕይንቶች አሉ። እሱም እንደ ሰልፍም ሳይሆን በቃ ድምጽ ማሳየት ነው፣ ቁጥሩን ማሳየት ነው። ቁም ነገሩ ወጥቶ ፈሶ አደባባይ ላይ መታየቱ ነው ዋናው ነገር። ያንን ሲያደርግ ክርስቲያኑ ቁጥሩን ያሳያል። በቁጥር የሚታመንበት ዓለም ላይ ስለሆንን ቁጥራችንን ማሳየት መቻል አለብን። አልፎ ገፍቶ ከመጣ ይሄው ብዙ ነን ልትነኩ ልገፉናችሁ የሚል መልእክት ስላለው ማለት ነው። ያንን ነው የሆነው እና ከዚህም በላይ ሌሎች አሁን ይሄ አዲስ አበባ ነው የሆነው። ከአዲስ አበባ ውጪ ያሉ ቦታዎች ላይ ያሉ የማምለኪያ ስፍራዎች ኦርቶዶክስ ተዋህዶ ቤተክርስቲያን ንብረት የሆኑ ቦታዎች እንዳሉ አንድ በአንድ እንዲመለሱ እንዲሆን እንመኛለን። ይህን ያረጉ ስላሉት ስለሚያስተባብሩት ድምጻቸውን ስለሚያሰሙት እናንተም ደግሞ እንደዚህ አይነት ድምጽ ስሰሙ በክርስቲያንነት ጨዋነት ስለምታጋሩ ሐሳባችሁን ስለምትሰጡን ስለምታበረታቱንም ለናመሰግናችሁ እንወዳለን። መልካም መስቀል እንዲሆንላችሁ እንመኛለን ለሁላችሁም። የክርስቲያን የተዋህዶ ክርስቲያን ድምጽ አይታፈንም። እስከ መጨረሻው ድምጻችን ድረስ መናገራችንን ማስተጋባታችንን አንተውም አናቆምም። ይሄም እንግዲህ ሊታወቅ ይገባል። አንዱ ቦታ ላይ ቢታፈን 10 ቦታ ላይ ደግሞ ማስተንፈሻ እንዳለን ሊያቁ ይገባልና እናመሰግናለን ስላዳመጣችሁን።